ስሜ መንግስቱ ደሳለኝ እባላለሁ። የሸወሽ ቀበሌ ግብርና ጽፈት ቤት ኃላፊ ነኝ። አሁን የምንገኘው በአማራ ክልል ምዕራብ ጎጃም ዞን ደንበጫ ወረዳ የሸወሽ ቀበሌ አዲስ አምባ ጎጥ ነው። አሁን ያው የምንገኘው በአቶ ስመኘው ጓሮ ነው። ጓሮ አካባቢ የኮምፖስት ከመሬት በላይ ኮምፖስት አዘጋጃጀትን አሰራሩን በቅደም ተከተል ነው ያለን ማለት ነው። ደህና ነህ ያስመኘው? ሰላም ነው። ደህና ነህ? ደህና ነህ ያስመኘው? ሰላም ነው ወይ? ደህና ነህ? ሰላም ነው። እግዚአብሔር ይመስገን። ቤተሰብ ሰላም ነው? ሰላም ነው። ደህና ደህና ናችሁ? ደህና ነህ? እግዚአብሔር ይመስገን። ዛሬ የመጣሁት እኮ ኮምፖስት ባለፈው ስልጠና እንደተግባባ ነው ከመሬት በላይ እንዴት አድርገህ ማዘጋጀት እንደምትችል እንድታሳየኝና ሌሎች አርሶ አደሮችም ካንተ ተምረው እንዲሰሩ ታሳየኝ ፈልጌ ነው። መንገድ ኮምፖስት አዘጋጃጅቱን አሳያለሁ እና እኔም ሰርቼ ሌሎችም ሰዎች ተሞክሮውን አይተው እንዲጠቀሙ ፈቃደኛ ነኝ፣ ዝግጁ ነኝ። በተሻለ መጠን እንዲዘጋጅ ነው እየሞከርኩ ያለሁ። አሁን በኋላ ያው ማቴሪያልን አቅርቤያለሁ። ሁሉን ነገር አዘጋጅቼ ስራውን በተግባር መስራትና ለሌሎች ተሞክሮ ሆኖ ማሳየት ነው ተኔ የሚጠበቀው። አንድ ፈቃደኛ ነኝ። ሌላም ራሴን መጠቀም ስላለብኝ ታውን በፊትም እየተጠቀምኩ ስለሆነ ጥቅሙ ለራሴ ነው በሚል መንገድ ነው ራሴን ያሳምነው። እሺ፣ አቶ ስመኘው ኮምፖስት ለመስራት የመረጠው ቦታ ምን እንደሚመስል ታስረዳይ ትችላለህ? እሺ፣ አዎ አስረዳሃለሁ። በትክክል ነው ማስረዳህ። በትክክል ቦታውን ስመርጠው በመጀመሪያ ጥላ ስር ይሄው ጥላ አለች። ጥላዋን እቺን ተገኘ ነው ያዘጋጀው። ይቺ በቂ ማቱን ተሆነ በዚህ በኩል ደግሞ እንዳያገኝብኝ ዳስ ለመስራት ሞከራለሁ። በመቀጠል ተዚያ ውጭ ደግሞ ቁሳቁሶችን በማገኝበት አካባቢ ነው ቦታውን የመረጥኩት። ቁሳቁሶች በቅርብ በሚገኙበት ቦታ ላይ መርጫለሁ። በተጨማሪ ደግሞ ጎርፍ እንዳይገባው ያው ጎርፍ የማይገባው መሬት መሆኑን ይኸውልህ ይታያል። አንተም በዚህ አግባብ ነው ቦታውን የመረጥኩት። ከመሬት በላይ ኮምፖስት ለማዘጋጀት የሚያስፈልጉ ማቴሪያሎች ምን ምን እንደሆኑ ትነግረኝ ትችላለህ? አሳያለሁ። ያው ማቴሪያልን አቅርቤያለሁኝ። አመድ ያስፈልጋል። ያው አመድ አቅርቤያለሁ። ከአመድ በኋላ ያው አፈርም አለኝ። የጫካ አፈር ላዘጋጅቻለሁ። እሱን እጨምራለሁኝ። በመቀጠል ገለባ በተመለከተ ገለባ አቅርቤያለሁ። ይሄ የገብስ ገለባ ነው። ተጤፍ ገለባዎች፣ ሌላውን ሁሉንም ገለባዎች ማቅረብ ይቻላል፣ ግን እኔ ያዘጋጀሁት የገብስ ገለባ ነው። አዛባ ያው የከብት አዛባ አቅርብ ያለሁኝ። ማንኛውንም የበግ ኮረኮር፣ የፍየል፣ የበግ ሌሎችም የዶሮ ኩስ ማዘጋጀት ይቻላል፣ ግን እኔ ያቀረብኩት አዛባ ነው። አዛባያን ያው አቅርብ ያለሁ። እሺ፣ አረንጓዴ ቅጠላ ቅጠሎች ያው አስፈላጊ ናቸው። ባሳየኝ ሁኔታ መሰረት አራሙቻዎችና አረንጓዴ ቅጠላ ቅጠሎችን አቅርብ ያለሁ፣ አዘጋጅቻለሁ። ግን የማይገቡ አረንጓዴ ቅጠል ከሚባሉት ስሚዛ፣ ባህር ዛፍ፣ ጽድ ቅጠሎች እነሱ እንደማይገቡ አስረድተኛል። እነሱ የሉም። ሌሎችን አረንጓዴ ቅጠላቅጠልና አራሙቻዎች በአግባቡ ይቀርበዋል። ያው ኮምፖስቱ እንዳይሞቅ ሙቀት የሙቀት መለኪያው ሸንበቆ አለ። ሸንበቆ እሰካለሁ። ተሰካ በኋላ ሙቀቱ የሚሞቅ ከሆነ ያው ውሃ አርከፈክፋለሁ። ውሃ እያርከፈከፍኩ ሙቀቱ የሚቆጣጠርበት ያው ሸንበቆ አዘጋጅ አቅርቢያል። እሺ፣ ኮምፖስት ለመስራት ያለህን ቅድመ ዝግጅት በደንብ አስረድተኛል። አሁን ደግሞ ከቦታ መረጣው ጀምሮ እንዴት ሊሰራ እንደሚችል በተግባር ብታሳየኝ ይቻላል። አሁን በእርግጠኝነት ያው ቦታውን መርጫለሁ። ሁሉ ነገር ማቴሪያልን አቅርቤያለሁ እንደነገርኩ እንዳሳየው። አሁንም ቢሆን ለማሳየት እኔ ለክቼዋለሁ በአግባቡ ችካሉ ምኑን አዘጋጅቻለሁ። ግን አንተ ደግሞ እንድታረጋግጥ ፈቃደኛ ነኝ። ናና ላሳየህ። አሁን እንግዲህ ከዚህ ጀምሬ መነሻያች ችካል ናት። ከዚህ ችካል ጀምሬ ወደዚህ 5 ሜትር ለካለሁ። 5 ሜትር ወደዚህ ተለካው በኋላ እንደገና በዚህኛው ደግሞ ተነስቼ ይችን ችካል እዚህ አዘጋጅቻለሁ። ይኸው ወደዚህ በአግዳሚ 5 ሜትር ቸክያለሁ። ወደታች እንደገና ወደታች ድግኝ አንተነ 2 ሜትር ያው 2 ሜትር ደግሞ ወደዚህ ይችው 2 ሜትር አዘጋጅቻለሁኝ። ይኸው እዚህም ችካል አለ 2 ሜትር ላይ ይሄኛው። ይሄንን ቸክ አረጋለሁ። በዚህም 5 ሜትር ለመሆኑ ትድዲ ወደዚያ እንዳይሸራፈድብኝ ማለት ነው። ይኸው ይሄኛው 5 በዚህ 5 ነው። በዚህኛው 2 እቀጥላለሁ። እንደገና እጥልበሱ ይሄን 2 ሜትር ነው። ያው 2 በዚህ 5 በዚህ 2 ያው ችካሌን አዘጋጅቻለሁ። በዚህ አግባብ ያው ስራዬን መጀመር
እንደገና ጥልቀቱ ወረታች አንድ ስንዝር ያው ጥልቀቱን አዘጋጅቻለሁ በዚህ መንገድ ያው ስራ የሚጀምር ያው ይሄ ቦታ እንግዲህ ይቺን ማዘጋጅበት ቦታ 100 ሜትር ኪው የማገኝበት ቦታ ነው በዚህ ልኬታ ይሄን እንደማገኝ ተረዳሁኝ በዚህ አግባብ ነው አሁን ያው ይሄንን ታረኩ በኋላ ከፍታው ከ1 ሜትር 1 ሜትር ተኩል ድረስ ያው ከፍታውን ቅንብሩን ጠብቄ ማለት ነው በአግባቡ አሳደግ እንዳለብኝ ነው የተረዳሁ እሺ ያው እንግዲህ እንዳይናድብኝ ችካሎችን በአግባቡ አርጋለሁ ከዚህ በኋላ እንጨቶችን እየደረደርኩ የሚደግፍልኝ እንጨት በዚህ አግባብ ችካሎችን በመጠቀም ወደ ውጭ እንዳይገፋውና እንዳይናድ አቅጣጫውን ጠብቆ እንዲድገቱን ባግባቡ እንዲያልቅልኝ እንዲን ችካሎች ባግባቡ ቸክያለሁ ከዚያው እንጨቶችን ደረድራለሁ በዚያ ምንጨት ደረድራለሁ በዚህ ምንጨት ደረድራለሁ ቅንብሩን ጠብቄ ማደግ ነው አሁን እየሞከርካለሁ ጅምሬ እዚህ አካባቢ ነው ያለው እሺ ያው ታውን በኋላ እንግዲህ ተ 15 እስከ 20 ሴንቲሜትር እድገቱን ጠብቄ የሰብል ቅሬት ነው ገለባ ቀድም ያሳየውህ የገብስ ገለባ ማለት ነው የሰመይታ ገለባ ነው ይሄንን ያውነ ሰንሳለሁኝ ባግባቡ ትክክል አድርጌ ነው ይሄንን እንትኑ እንዳይዛነፍ አድርጌ እየነሰነስኩ ነው ያለሁኝ ስለዚህ በሙሉ ይሄ ገለባ እድገቱ እንዳያጥርብኝ በጥንቃቄ በሁሉም ላይ ይሄንን እያደረስኩ ነው ያለሁ ይሄው አንተና አግዘይና እንነስንስ ባግባቡ እሺ ካሁን በኋላ ያው አረንጓዴ ቅጠላቅጠሎችን በ15 ሴንቲሜትር ሲሞላሊ ድረስ በዚያ አግባብ አረጋለሁ እሺ ተዚህ በኋላ ያው አረንጓዴ ቅጠላቅጠል ታረኩ በኋላ እንደበቱ ወደ ውጭ እንዳይልብኝ አጥር ያለው ከዚያም በኋላ 2 ሴንቲሜትር እበት ወይም ማዛባ ጨምራለሁ ያው እበት 2 ሴንቲሜትር አርጋለሁ ይሄንን ታስተካከልኩ በኋላ ወደ አመድ መጨመር ገባደሁኝ ይሄንን በማስተካከል ላይ ነው አሁን ያለው እንግዲህ ያስተካከልኩ እየጨረስኩኝ ነው ያው ታውን በኋላ 2 ሴንቲሜትር አመድ እየጨመርኩ ነው ያለሁኝ ያው አመድ 2 ሴንቲሜትር አድርጌ እየጨረስኩኝ ነኝ 2 ሴንቲሜትር አመድ ማግባቡ በትክክል አድርሻለሁ ካሁን በኋላ ያው ለማፈር 2 ሴንቲሜትር በመጨመር ላይ ነው ያለሁኝ አሁን አፈርን ጨርሻለሁ አፈርን ተጨረስኩ በኋላ ሌሎችን እንደቅድሙ አንተ ገለባን ብቻ አልጨምርም ተገለባው ብቻ አሉትን በዚሁ አግባብ መቱን ቅጠል እበት እንደገና አመድ አፈር በዚሁ 1 ሜትር ሲሞላሊ ድረስ በዚሁ አግባብ ነው የሚጨምረው መቆጣጠሪያውን ነው አሁን መሰካት ያለብኝ ይሄንን ተሰካው በኋላ ያው እቺን ሸንበቆ ያረኳትኝ የሙቀት መቆጣጠሪያ ነው ሙቀቱን መቆጣጠርባት ናት በጣም ሙቀት ካለው ያው ውሃ እንድረበርብ ሙቀቱን መቆጣጠርባት ናት ከዚያ ውጭ በመቀጠል ዝናብና ፀሐይ አላግባብ ታግባብ ውጭ ደግሞ እንዳይጎዳብኝ እንሰት ቅጠል አዘጋጅቻለሁ ይሄንን በአግባቡ አለብሳለሁ ይሄንን ታለበስኩ በኋላ ያው ፀሐይ ከለሉ ትንሽ እንትኖች እንስ ስለሚሉብኝ ዳስ መስራት ዳስ ሰርቼ ልብስ እንዳለብኝ ነው ያለኝ ሂደት በዚህ ሂደት መጨረሳለብኝ ብዬ ነው ያሰብኩት ያው አሁን አልብሼም ጨርሻለሁ ካሁን በኋላ ከ30 እስከ 45 ቀን ባለው ሌላ ቦታ አዘጋጅቼ በዛ በኩል መገልበጥ ነው የሚቀረኝ መልካም አሁን ተመጀመሪያ እስከ መጨረሻ ድረስ በቅደም ተከተል ኮምፖስቱን እንዴት እንደሰራው አሳይተኛል እንደዚህ አድርገህ ኮምፖስት ማዘጋጀት ምን ምን ጠቀሜታ ስለሚያስገኝ ነው ያው አንደኛ የማዳበሪያን መቆጠብ ይጠቅመናል ማዳበሪያን ቆጥባለን ይተካልናል ማዳበሪያን ወጭን ይሸፈን ማለት ነው ማዳበሪያን ምን ገዛበትን ለሌላ ደቋራዋል ነው ማዳበሪያን ተጠቀም ግዥውን አስተካከል ማለት ነው በተጨማሪ
ሰብሉ እድገት ንጥረ ነገሮችን ይጨምርልናል። ንጥረ ነገሮችን ጨመረ ማለት ጥሩ ምርት እንዲሰጥ ሰብሉ አደረገው ማለት ነው። እድገቱን ጨመረልን ማለት ነው። ያ ከዛ በተጨማሪም ያፈሩን እርጥበት የመያዝ አቅም ይጨምርልናል። ሌላው ያፈር ለምነትን የሚጨምሩ ነፍሳትን ይጨምርልናል። መልካም አቶ ስመኘው እንግዲህ እንዳንተ ሁሉ ሌሎች አርሶ አደሮች ያዘጋጁ እንዲጠቀሙ መትመክራቸው ምክር ካለ በዚህ አጋጣሚ ምልክት ታስተላልፍላችሁ። ያው ታሁን በኋላ ኮምፖስቱን እንዲያርግ የተሰራው በኋላ ጠቀሜታውን በአካባቢ ላሉ አርሶ አደሮች በአካባቢ ያለውን ቅጠላቅጠል አረንጓዴ ቅጠላቅጠሎች ተጠቅመን ማዳበሪያን መቆጠብ እና ያፈርን ለምነት የራሳችን መሬት እስከሆነ ድረስ ለኛ ብቻ ሳይሆን ለልጆቻችን እንዲተርፍ መሬቱን ተንከባክቦና የለቱን ጥቅም ለኛ ማዳበሪያ ስለሚቆጥብልን መጠቀም አስፈልጊ ነው በሚል በአካባቢያችን ላሉ አርሶ አደሮች ያው በትጋት መልክቴን አስተላልፋለሁ። ታው በፊትም ተሞክሮ ስለነበረኝ እያስተላለፍኩ ነኝ። ለቀጣይም በሰፊው ለማስተማር ዝግጁ ነኝ። መልካም አቶ ስመኘው ስለሰጠህን ማብራሪያ በጣም ከልብ ነው እናመሰግን። እንግዲህ በሰላም ያገናኝ። ሰላም። እሺ እሺ። ቻው። በጣም ነው እኛም እናመሰግን። ሰላም። እሺ እናመሰግናለን። ቻው። አሁን ስናየቆየነው በአቶ ስመኘው ጓሮ የኮምፖስት አዘገጃጀት ነው። ኮምፖስት በሁለት መንገድ ይዘጋጃል። አንዱ ከመሬት በላይ ነው፣ አንዱ ከመሬት በታች ነው። እና እኛ ስንሰራ የቆየነው ወይም ስናየው የቆየነው ከመሬት በላይ ያለ ኮምፖስት ነው። ከመሬት በላይ ያለ ኮምፖስት እንዴት እንደሚዘጋጅ ምን ቁሳቁስ እንደሚያስፈልጉ አቶ ስመኘው እንደገለጸው አይታችኋል። ስለዚህ በዚህ አግባብ ሁሉም አርሶ አደር ኮምፖስት እያዘጋጀ ያፈሩን ለምነት በማሻሻል ምርትና ምርታማነቱን በማሳደግ ኑሮውን መለወጥ እንዳለበት መገንዘብ እንዳለበት ነው እኔ ማጠቃለለው። አመሰግናለሁ።